በድጋሚ እንደምናመሻችሁ ተመልካቾቻችን የኢቲቪ 57 ዜናዎቻችን ከኢትዮጵያ ቴሌቪዥን ቀጥሏል። ከዜናዎቹ ጋር አልጋነሽ ተካ አብራችሁ ቆያለሁ። አብራችሁን ቆዩ። ሉዓላዊነታችንና ዲፕሎማሲያችንን አንድና ብዙ ሆነን ለማሳካት እንነሳ ሲሉ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። ጠቅላይ ሚኒስትሩ በማህበራዊ የትስስር ገጻቸው ላይ እንዳሉት በሀገር ውስጥና በውጭ ያለን ኢትዮጵያውያን ከልብ ተነስተን የክረምቱን ግብርናና የበጎ ፈቃድ አገልግሎት የአረንጓዴ አሻራና ሁለተኛውን ዙር የህዳሴ ግድብ ውሃ ሙሌትን ማሳካት አለብን ብሏል። ጠቅላይ ሚኒስትር አብይ አህመድ ባሰፈሩት መልእክታቸው ላይ በነገሌ ምርጫ ክልል ተቋርጦ የነበረው ምርጫ ተካሄደ። ለህዝብ ተወካዮችና ለክልል ምክር ቤቶች የሚወዳደሩ እጩዎች ምርጫ ዛሬ ጠዋት ከ12 ሰዓት ጀምሮ ተካሂዷል። የነገሌ ምርጫ ክልል ማስተባበሪያ ኃላፊ አቶ አማኑኤል ብርሃኑ ከ150 በላይ ታዛቢዎችና የምርጫ አስፈጻሚዎች መመደባቸውን ገልጿል። በድምጽ አሰጣጡ ሂደት የኮሮና ቫይረስ ተጋላጭነትን ለመከላከል ጥንቃቄ መደረጉንም ተናግሯል። በነገሌ ምርጫ ክልል ለሁለቱም ምክር ቤቶች 2 በግል 1 ከኢዜማ እንዲሁም 4 ከብልጽግና ፓርቲ እጩዎች ለውድድር መቅረባቸውም ተመላክቷል። ሰኔ 14 ቀን 2013 ዓ.ም ሊካሄድ የነበረው ምርጫ አንድ የግል እጩ ተወዳዳሪ ባቀረቡት ቅሬታ በብሔራዊ ምርጫ ቦርድ ውሳኔ እንዲቋረጥ መደረጉን የነገሌ ምርጫ ክልል ማስተባበሪያ ኃላፊ አቶ አማኑኤል ብርሃኑ አስታውሷል። በምርጫ ክልሉ ስር ከሚገኙ 139 ምርጫ ጣቢያዎች መካከል ድምጽ ያልተሰጠባቸው 30 የምርጫ ጣቢያዎች ቦርዱ ሐምሌ 1 ቀን 2013 ዓ.ም ድምጽ እንዲሰጥ በወሰነው መሰረት መካሄዱን አስታውቋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። ከጀምበር ጋር በማለዳ ሁሉም በየመስኩ የለትሩጫውን ይጀምራል። ህይወትን ለማቅናት ኑሮን ለማሸነፍ ታዲያ ሁሉም የሚተማመንበት አጋሩ ጋር ሲደርስ ቆም ይላል። ስንቅ የሚሆኑትን አገልግሎቶች በቅልጥፍና አግኝተው ተደስተው ሩጫውን ይቀጥላሉ። ባሉበት ሁሉ ተገኝቶ የባንክ ምትክ የሚሆኑ በስልኮ አሊያም በደንበኛው የትም ይሁን መገኛው ስልኮን ባንክ አድርጎ ባሉበት የሚገኝ አንቺም ባለሽበት ሆነሽ በኤቲኤም ካርድሽ ገንዘብሽን ትሰንቂያለሽ። ያን በካርድሽ የፈለግሽውን ትገበያያለሽ። በቦታ ሳትወሰን በስልክ ብቻ ከስራም ሳትጉላላ የተቀላጠፈ አገልግሎት ታገኛለሽ። የምንጊዜም አጋራችሁንና ሩጫችሁን ልናፈጥን በቅርበትና አገልግሎታለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ዳሴን በሚመለከት የኢትዮጵያ ፍላጎት የኢትዮጵያን የመብራት የኢኮኖሚ ጥያቄ የሚመልስ የሱዳንን ስጋት የሚቀንስ የግብጽን ስጋት የሚቀንስ በቀጠናችን ሰላምና ብልጽግናን የሚያመጣ ኢነርጂውን ቢመረጥ በጋራ ምንጠቀምበት ውሃም ችግር ካለ የተወያየ ምንፈታበት ሰላማዊ የልማት ጉዞ እንዲሆን እንፈልጋለን። ታላቁ የኢትዮጵያ ህዳሴ ግድብን ወደ ተመለከቱ ዜናዎች አልፋለሁ። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር ውሃ የሙሌት እየተከናወነ ያለው ሶስቱ ሀገሮች በፈረሙት የመርህ ስምምነት መሰረት መሆኑን የግድቡ ተደራዳሪና የባለሙያዎች ቡድን ሰብሳቢ ኢንጂነር ጌዲዮን አስፋው ገለጹ። ኢትዮጵያ፣ ግብጽና ሱዳን እንደ አውሮፓውያን አቆጣጠር በ2015 በመሪዎቻቸው አማካኝነት በሱዳን ካርቱም የህዳሴ ግድቡን ድርድር አስመልክቶ የመርሆች ስምምነት መፈረማቸው ይታወሳል። ዘገባው የኢትዮጵያ ዜና አገልግሎት ነው። ተስፋዬ ለሚሳ ያቀርባል። ኢትዮጵያ፣ ግብጽና ሱዳን እንደ አውሮፓውያን አቆጣጠር በ2015 የህዳሴ ግድቡን ድርድር አስመልክቶ የተፈራረሙበት መርህ 10 አንቀጾችን ያካተተ ሲሆን የሶስቱንም ሀገሮች ፍትሃዊና ምክንያታዊ የውሃ አጠቃቀምን ለማረጋገጥ ያለመ መሆኑ ይታወቃል። በዚህም ሁለተኛው ዙር የውሃ ሙሌት የሚከናወነው ሶስቱ ሀገራት በተስማሙበት የመርህ ስምምነት እንደሆነ የኢትዮጵያ ህዳሴ ግድብ ተደራዳሪና የባለሙያዎች ቡድን ሰብሳቢ ኢንጂነር ጌዲዮን አስፋው ተናግረዋል። እኛ የተወሰነ ውሃ በየአመቱ ይዘን ኢነርጂ እናመነጫለን ነው የምንለው። ግድባችን ውስጥም በዚህ መርህ መሰረት ውሃ የማጠራቀም መብት አለን። የግድቡ የተሰራበትም ዋና ምክንያት እንደዚሁ የቅርስ ግንብ ሳይሆን በዛ ግድብ ጀርባ ውሃ አጠራቅሞ ኃይል ለማመንጨት ነው።
ስለዚህ ግንባታውን የተስማሙ ሁለት የበታች ሀገሮች ሙሊቱን ሊቃወሙ አይችሉም በመሰረታዊ ምክንያትነት ማለት ነው። የፕሪንሲፕል ወይም የመርህ ቁጥር 4 የሶስቱን ሀገሮች ፍትሃዊ አጠቃቀም ይደነግጋል። ስለዚህ ያንን መርህ አትለፉ ነው የምንላቸው። በየትኛውም ጊዜ ሌላ የዓለም አቀፍ መርህ መጥቀስ የሚያስፈልግ አይደለም። ገዢው በሶስቱ መሪዎች የተፈረመ ሰነድ ስላለ ነው። በህዳሴ ግድቡ የውሃ ሙሌት ላይ የሶስቱ ማገሮች ባለሙያዎች የተስማሙባቸው ነጥቦች ኢንጂነር ጌዲዮን አስፋው ያስታውሳሉ። በየአመቱ የሚያዘውንና በየአመቱ ለበታች አገሮች የሚለቀቀው ነው በግልጽ ያቁታል ማለት ነው። ያንን የሶስቱ አገሮች ኤክስፐርቶች የሰሩት በመሆኑ ማለት ነው። ሁለተኛ የሶስቱ አገሮች እነኚህ ከፍተኛ ሃይድሮሎጂስቶች የውሃ ሞዴለሮች ከፍተኛ ኤክስፐርቶች ዩኒቨርሲቲ ፕሮፌሰሮች ቁጭ ብለው የሰሩት ነውና ይሄ የሙሊት ስርዓት በሱዳን ላይ አደጋ የሚያደርስ ቢሆን ኖሮ ወይም በግብጽ ላይ አደጋ የሚያደርስ ቢሆን ኖሮ ለምን እነዚህ ኤክስፐርቶች ይስማማሉ? የያገሮቹ ኤክስፐርቶች ቁጭ ብለው የሰሩት ነው። ስለዚህ አሁን የምንሰማው አንዳንድ ተገቢ ያልሆኑ ክሶች ከየት ነው የሚመነጩት? ኢትዮጵያ ብቻዋን ወይም የኢትዮጵያ ኤክስፐርቶች ብቻ ቢሰሩት ኖሮ ተገቢ ክስ ነው ይባላል። አገራቱ ስምምነቱን ከተፈራረሙ በ15 ወራት ውስጥ ሁለት ጥናቶች መከናወን እንዳለባቸው መርሁ ላይ የተቀመጠ ቢሆንም ጥናቶቹ እንዳይከናወኑ ግን ግብጽና ሱዳን በያዙት ግትር አቋም ሳይሳካ ቀርቷል ብለዋል ኢንጂነር ጌዲዮን አስፋው። ግብጽና ሱዳን አብዛኞቹን ስምምነቶች በመጣስና የተዛባ መረጃ በማሰራጨትም ዓለም አቀፉ ህብረተሰብ እያሳሳቱ መሆኑንም ይናገራሉ። በተለይ ሁለቱ ሀገሮች ከነዚህ በሚዲያ የሚነገሩ አንዳንድ ውይይቱን የሚያደናቅፉ ነገሮች መቆጠብ ይገባቸዋል። ምክንያቱም ህዝብን ወደ ሌላ ነገር ወደ ተሳሳተ መረጃ የሚያደርሱ ነገሮችን በኤክስፐርቶችም ሆነ በመሪዎች ደረጃም በባለስልጣኖች ደረጃም ሲነገሩ ለድርድሩ አይረዱም። ሶስቱ ሀገራት በህዳሴ ግድብ ላይ ስምምነት ላይ የሚደርሱት በአፍሪካ ህብረት በሚመራው የድርድር ማዕቀፍ ብቻ መሆኑንም ኢንጂነር ጌዲዮን አስፋው አረጋግጧል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ለተፋሰሱ ሀገራት በጋራ የመጠቀም አዲስ እሳቤን ይዞ የመጣ መሆኑ ተገለጸ። የናይል ተፋሰስ ሀገራት ለፍትሃዊ ተጠቃሚነት በጋራ ሊቆሙ ይገባልም ተብሏል። ሰናይት ንጉሴ ዝርዝራላት። መነሻውን ኢትዮጵያ አድርጎ በርካታ ሀገራትን አቆራርጦ የሚያልፈው የአባይ ወንዝ 11 የተፋሰስ ሀገራት አሉት። ከ11ዱ የአባይ ተፋሰስ ሀገራት የአባይ መነሻ የሆነችውና 86% የአባይን ውሃ የምታመነጨው ኢትዮጵያን ጨምሮ በርካታ የተፋሰሱ ሀገራት ከወንዙ ተጠቃሚ ሳይሆኑ ቆይተዋል። ይህንን ለዘመናት የዘለቀ ኢፍትሃዊነት ለማስተካከል የተፋሰሱ ሀገራት የአባይ ተፋሰስ ትብብር ማዕቀፍን ወደ ስምምነት ለመቀየር በርካታ ጥረቶች ቢያደርጉም ይህ ግን በግብጽ እኔ ብቻ ልጠቀም አቋምና ሱዳን በመታሳየው ተለዋዋጭ አቋም እውን መሆን ሳይችል ቀርቷል። በጣሊያን ሀገር የሳሌኒስ ዩኒቨርሲቲ የዓለም አቀፍ ግንኙነትና ትብብር 3ኛ ዲግሪ እጩ ተመራቂ መስፍን ጌታቸው ግብጽ በ1929 የፈረመችውና ጊዜ ያለፈበት ሰነድ ሌሎች የተፋሰሱ ሀገራት የአባይ ወንዝን አልምቶ መጠቀምን እንዳያስቡ አድርጓቸው እንደነበር ይናገራሉ። ህዳሴ ግድብ ግን ይህንን ሐሳብ በመቀየር ትልቅ ሚና ተጫውቷል ባይ ናቸው። ኢትዮጵያ በራሷ ሀብትና በራሷ ሪሶርስ በህዝቧ ጥረት ይህንን ግድብ እዚህ ደረጃ ማድረሱ ሌሎቹ ተፋሰስ ሀገሮች ከተኙበት እንዲነቁ ነው ያደረጋቸው። ለዚህ ነው ሁሉም በአብዛኛው የአፍሪካ ሀገሮችም ሆነ የተፋሰሱ ሀገሮች የኢትዮጵያን ሀሳብ የሚደግፉበት። ስለዚህ ኢትዮጵያ በፊት የነጻነት ተምሳሌት እንደሆነችው አሁንም ከድህነት እንዴት ሌሎች ታዳጊ ሀገሮች ሊወጡ ይችላሉ የሚለውን የአስተሳሰብ
እሳቤ ይዛ የመጣች ሀገር ነች። የተፋሰሱ ሀገራት በአባዮን ዘላይ እኩል ተጠቃሚ ለመሆን የናይል ተፋሰስ ሀገራት ስምምነት እውን እንዲሆን ሀገራቱ በጋራ መስራት ይገባቸዋል ብለዋል። በፍትሃዊነት ለመጠቀም ሁሉም የተፋሰሱ ሀገሮች ምናን አንድ የህግ ማንቀፍ መፍጠር አለባቸው። ያ ምንድነው? የናይል ኮሚሽን ነው። የናይል ኮሚሽን ህጋዊ ማዕቀፍ ይዞ እንዲጸድቅ ወደኋላ የተጎተተበት አንዱ ነገር ምንድነው? ግብጽ ከጀርባ እየሄደች የተፋሰሱ ሀገሮች በተለያዩ ጥቅማጥቅምና በዲፕሎማሲ ጫና ስለምታደርግ ነው። ለዚህ ነው እንግዲህ ፍትሃዊና እኩል ተጠቃሚነት ያልመጣው። ያም ነገር እንዲነገር አትፈልግም። ግብጽ የህዳሴው ግድብ ጉዳት እንደማያስከትልባት ብታውቅም በመታራመደው የሴራ ፖለቲካ ሳቢያ በመስራቅ አፍሪካ ላይ የበላይነቷን ለማረጋገጥ ካላት ፍላጎት የተነሳ እሷና ሌሎች ሀገራት እውነታውን እንዳያውቁ ጥረት ያደረገች ስለመሆኑም ምሁሩ አንስተዋል። ከዓለም ፖለቲካ ፍትሃዊነት መጠበቅ ሞኝነት ነው። በአሁን ጊዜ ኢትዮጵያ በዚህ በመስራቅ አፍሪካ ላይ የአፍሪካ ቀንድ አካባቢ የዓለም የንግድ መስመር የሚንቀሳቀስበትን ትልቁን ቀጠና ላይ ሄጅሞኒክ ሆነች ማለት ለግብጽ ተገዳዳሪ ትሆናለች ማለት ነው። ለዚህም ነው እንግዲህ እነ አሜሪካ ልክ የአባይ የህዳሴው ግድብ ጉዳይ የአሜሪካ የደህንነት ስጋት እስከሚመስል ድረስ ብዙ ጊዜ በሴኔቱ በኮንግረሱ በተባበሩት መንግስታት ጸጥታው ምክር ቤት የሚቀርበው ምክንያቱም ለምንድነው? ኢንዳይሬክትሊ ማንን ነው የሚረዱት ማለት ነው? ግብጽን ነው የሚረዱት። ምክንያቱም ግብጽ የአሜሪካ የብሔራዊ ጥቅም አስጠባቂነች በአረሙ ወርልድ ማለት ነው። ግብጽ የአረብ ሊግ መስራች ሀገር መሆኗን ተከትሎ በሊጉ ላይ ያላት ሚና ከፍተኛ ቢሆንም ኢትዮጵያ ግን የተባበሩት መንግስታት ድርጅትና የአፍሪካ ህብረትን የመሳሰሉ ትልልቅ ድርጅቶችን ብትመሰርትም እንደ መስራችነቷ በድርጅቱ ውስጥ ያላትን ሚናና ዲፕሎማሲያዊ አካሄዷን መፈተሽ አስፈላጊ መሆኑን ተጠቁሟል። የሊግ ኦፍ ኔሽን መስራች ሀገር ነች። የተባበሩት መንግስታትን እንደገና ደግሞ የአፍሪካ ህብረትን መስራች ሀገር ነች። ይሄ ስም ሆኖ ነው ለኢትዮጵያ ይቀርበው። ዲፕሎማሲው ላይ ልንጫወትና ልናገኝ የምንችለውን ጥቅም ልናገኝ አልቻለም። ስለዚህ አሁንም ቢሆን መንግስት ወይም የውጭ ጉዳይ እንትን ክልላዊ ድርጅቶች እንደ ኢጋድ የመሳሰሉትን ልክ አረብ ሊግን እንደምትጠቀሙ እኛ የመጠቀማችንን አቅም ማጎልበት አለብን። የአባይ ተፋሰስ ሀገራት አምባሳደሮች ከምክትል ጠቅላይ ሚኒስትርና ከውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ባደረጉት ውይይት በህዳሴው ግድብ የሚነሱ ጉዳዮች ለአፍሪካዊ ችግር አፍሪካዊ መፍትሄ በሚለው መርህ ሊፈቱ ይገባልም ተብሏል። በግብጽና ሱዳን አቅራቢነት በታላቁ የኢትዮጵያ ህዳሴ ግድብ ላይ ተደጋጋሚ ውይይቶችን ያደረገው የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በጉዳዩ ላይ የመወሰን ስልጣን እንደሌለው ይገለጻል። ምክር ቤቱ ያካሄደዋል የተባለውን ልዩ ስብሰባውን በተመለከተ ቶማስ ኃይሉ ተከታዩን ዘገባ አዘጋጅቷል። ኢትዮጵያ በሉዓላዊ ግዛቷ ከጉባ ሰማይ ስር የገነባች ያለው የታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድቡ አሁን ላይ የመጨረሻው መጀመሪያ መድረሱን ተከትሎ ዓለም አቀፍ ጫናዎች ከወትሮ የበረቱበት ሆኗል። በዓለም ላይ በርካታ ድንበር ተሻጋሪ ወንዞችና እነሱ መሰረት አድርገው የተገነቡ ግድቦች ቢኖሩም በዚህ ልክ ግን የፕሮፓጋንዳ ዘመቻ የተካሄደባቸው ግድቦች እንብዛም አልነበሩም። እዚህ ጋር የአባይ ወንዝ ከወንዝነት አልፎ ፖለቲካ ሆኗል። ይህ ታዲያ ወንዙን ለግብጽና ለሱዳን ባለቤት ነን የሚል የተሳሳተ ተረክን ሲያወርስ፣ በወንዙ ከግድብ እስከ ታላላቅ የልማት ስራዎችን ሀገራቱ ለዘመናት ሲሰሩ ቆይቷል። ይህንን ግን ዛሬ ኢትዮጵያ ላይ ፈርጣማ ክንዳቸው ለማሳረፍ የሚዳዱት ምዕራባዊ ሀገራትን ጨምሮ ሌሎችም ቢሆኑም ይህንን ኢፍትሐዊነት ግድ አልሰጣቸውም ነበር። በተለይ ኢጅፕት እዚህ ውሃ ላይ አስዋን ግድብ ከገነባቸው በኋላ ሙሉ በሙሉ ውሃውን ተቆጣጥራ ውሃው ልክ የኔ ብቻ ነው በሚል ግምት መስኖችን፣ እርሻዎችን በዛ ላይ የተለያዩ ልማቶች አስፋፍታ ቁጭ ብላለች። ውሃውን ተዉ፣ ለዚያ አትጠቀሙ፣ ተዉ ከናይል ውስጥ አታስወጡ ወደ ሴና በረሃ ወደ ቶሽካቱ ሰዱ እያልን እየተቃወምን እያለን ለዩናይትድ ኔሽን ሁሉ ደብዳቤ እየጻፍን ኢግኖር አር ሊያናግሩን ሳይፈልጉ ያን ሁሉ ፕሮጀክት አድርገዋል። እኛ እኮ እያናገርናቸው በአፍሪካ ህብረት አደራዳሪነትና እንደ አውሮፓውያኑ የዘመን አቆጣጠር በ2015 ዓ ም የተፈረመውን የመርሆች ስምምነት መሰረት አድርጎም እየተገነባ ያለው የታላቁ የኢትዮጵያ ህዳሴ ግድብ
በተለይ ግብጽ የግድቡን ጉዳይ በመለጠጥ እስከ የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ድረስ በመውሰድ ግድቡ ዓለም አቀፍ የጸጥታ ችግር እንደሆነ አለፍ ሲልም የቀጠናው ሰላምና መረጋጋት ስጋት ላይ ጣለ ነው የሚለውን ለማሳየት የተጓዙበት ኩይ መንገዶች ማሳያዎች ናቸው። ኢስት አፍሪካኒስት ድረገጽ ይዞት በወጣው ዘለግ ያለ ጽሑፉ የጸጥታው ጥበቃ ምክር ቤት የድንበር ተሻጋሪ ወንዞችን አጠቃቀም የፍትሃዊነትና እኩልነትን የሚያረጋግጥበት ጊዜ ላይ እንገኛለን ሲል አስነብቧል። የጸጥታው ጥበቃ ምክር ቤት ግድቡ ላይ ልዩ ስብሰባ እንደሚያደርግ ቢገለጽም ድንበር ተሻጋሪ ወንዞች ላይ ውሳኔ መወሰን ስልጣን አለ ወይ የሚለው ጥያቄ ተነስቶበታል። በተለይ ሱዳንና ግብጽ ብቻኛ የወንዙ ተጠቃሚ ያድርጉ የሚያስቀምጠውን የቀኝ ግዞት ሁሉን ምክር ቤቱ በመመልኩ ይመለከቷል ሌላኛው ጥያቄ ሆኗል። በሌላ በኩል መቀመጫቸውን አዲስ አበባ ያደረጉ የአባይ ተፋሰስ ሀገሮች አምባሳደሮች የጸጥታው ጥበቃ ምክር ቤት የታላቁ ውዳሴ ግድብ የልማት ግድብ በመሆኑ በዚህ ጉዳይ ላይ የተባበሩት መንግስታት የጸጥታው ምክር ቤት የመወሰን ስልጣን የለውም ሲሉ ገልጸዋል። ዲፕሎማቶቹ ለአፍሪካ ጉዳይ አፍሪካዊ መፍትሄ መፈለግ እንዳለበት በመጠቆም የግድቡን ጉዳይ በቅርበት እንደሚከታተሉና ሁሉም የተፋሰሱ ሀገራት ወደፊት የአባይን ወንዝ ለልማት የመዋል ራይ እንዳላቸው ገልጸዋል። የአባይን ወንዝ አረባዊ ወንዝ በማድረግ አረብ ሊግን ከግብጽና ከሱዳን ጋር እንዲሰለፍ ለማድረግ የተከደበት ርቀት ሌላኛው ሲሆን ቱኒዚያ የጸጥታው ጥበቃ ምክር ቤት በኢትዮጵያ ላይ ጫና እንዲያሳድርና ውሳኔ እንዲያስተላልፍ የሚጠይቅ ጥያቄ በጽሑፍ ለሊጉ አቅርባለች። ኢትዮጵያ የተፋሰሱ ሀገራት ሳይጎዱ ከራሷ አልፎ ሌሎች ብራንን ለመስጠት የገነባች ያለችው የታላቁ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብን ቀድሞ የተረዱ የአፍሪካ ወንድሞች ግን ድጋፋቸውን ለኢትዮጵያ እየሰጡ ይገኛሉ። ጋምቢያ የኢትዮጵያ ከጋምቢያ ነኝ። ኢትዮጵያ የጥንት ቅድመ አያቶቻችን ምድር ነች። ከኢትዮጵያ ላይ እጃችሁን አንሱ። ኢትዮጵያን አትንኩ። አባይ ለኢትዮጵያ ግድቡን ሙሉት። Nothing stops us. ከዚህ በኋላ አባይን ለፈለግነው ግልጋሎት መጠቀም መብት አለን። ውሃውን በፍትሃዊነት መጠቀም እንደሚገባ ከተስማማች ግብጽም ልትቀላቀለን ትችላለች። አንዳንድ ሀገራት ከሌላው በተለየ ከውሃው ጋር ቅርበትና ቁርኝት አላቸው ወይንም ከሌላው በተለየ ስለ ውሃው ያስባሉ። ነገር ግን ይሄ በውሃው ላይ ከሌላው በተለየ መብት እንዲኖራቸው ያደርግም። የቅኝ ግዛቱል ተቀባይነት የለውም። በዚህ ጉዳይ ላይ ተጨማሪ ማብራሪያ ይሰጡን በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ መምህር ዶክተር በውቀቱ ድረስ የታላቁን የኢትዮጵያ ህዳሴ ግድብ ግንባታን በተመለከተ መንግስት የ2015ቱን የጋራ መርህ ስምምነት ባከበረ መልኩ ሲሰራ መቆየቱን ተናግረዋል። ሁልጊዜ የኢትዮጵያ አቋም ምንድነው? ድንበር ተሻጋሪ ወንዞችን አባይን በተለይ የዓለም አቀፍ ህግን መሰረት ባረገና የታሽኑ የተፋሰሶች ሀገሮች ጥቅም በማይጎዳ መልኩ በተለይ የ2015ቱን የመርህ ስምምነት ግብጽም ሱዳንም የተስማሙበትን የመርህ ፕሪንሲፕል ባከበረ መልኩ ረጅም ጊዜና በተደጋጋሚ ጥረት አድርጋለች ማለት ይቻላል። ስለዚህ ከዚህ አንጻር ስናየው ኢትዮጵያ የላኞቹንም ወይም የታሽኑ የተፋሰሱ ሀገሮች መርህን መሰረት በማድረግ አካሄድ ስትቀጥል ቆይታለች። የኢትዮጵያን ፍትሃዊ የሆነና መርህን መሰረት ያደረገ እንቅስቃሴን ለዓለም አቀፉ ማህበረሰብ ለማስረዳት ይበልጥ መስራት ይገባል ያሉት ዶክተር በውቀቱ ድረስ የግድቡን ግንባታ ከዳር ለማድረስም መንግስትና ሁሉም ኢትዮጵያውያን የበኩላቸውን ኃላፊነት ሊወጡ ይገባል ብለዋል። ኢትዮጵያውያን የጋራ ሀብት ነው፣ የጋራ ንብረት ነው። ስለዚህ ከሁሉም ዜጋ ማለት ይችላል፣ ከመንግስትም ከእያንዳንዱ ዜጋ በአጠቃላይ ማለት ይችላል ይሄ ግድብ እውን እስከሚሆን እስከ የመጨረሻውን ፍሬ እስከምናይ ድረስ ሁሉም ዜጋ ያቅሙን በሐሳብም በገንዘብም በሞራልም በሌላ መልኩ ሊሆን ይችላል መረባረብ አለበት ብዬ አስባለሁ። ስለዚህ ይሄ ግድብ ለኢትዮጵያውያን ለኛ የህልውና ጉዳይ ነው፣ የልማት ጉዳይ ነው። ስለዚህ ሁሉም ኢትዮጵያዊ ለዚህ ግድብ መጠናቀቅ የራሱን አስተዋጽኦ የራሱን ድርሻ ማድረግ አለበት ብዬ አምናለሁ። ኩራታቸው ለሆነው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ኢትዮጵያውያን ቦንድ በመግዛት ድጋፋቸውን ያሳዩ ነው። ከሁሉም በላይ ግን የግድቡ መጠናቀቅ ከግማሽ በላይ የሆነው የኤሌክትሪክ ተደራሽነት የሌለው የሀገሪቱን ህዝብ ተስፋ ያለመለመ በመሆኑ መጠናቀቁን በጉጉት እየጠበቁት መሆኑን አልጀዚራ ዘግቧል። ሳራ ሳልስላሴ ታቀርባለች። ከአልጀዚራ ጋር ቆይታ ያደረጉት አርሶ አደር ጠጅነሽ ግሩሜ ምሽት በመጣ ቁጥር ቤታቸውን ለማብራት ኩራዝ ብቸኛ አማራጫቸው መሆኑን ይናገራሉ። ብዙ የጤና ችግር አለብን። ብዙ ጊዜያችንን በህክምና ተቋም ነው የምናሳልፈው። እናስ ይመስለኝ
ከኩራስ ጭስካ የተያዘ ነው። የአርሶ አደሯ ጎረቤት የሆኑትና አማቻቸው ተሾመ ታደሰ ደግሞ የሶላር መብራትን ይጣቀማሉ። ይሁን እንጂ ለበርካቶች የሶላር መብራትን መጠቀም ከኢኮኖሚ አቅማቸው በላይ ነው። ሴቶቹ የሚያስፈልጋቸውን ነገር በአህያ ጭነው ለማምጣት ሩቅ ተጉዘው ነው የሚሄዱት። በአካባቢያችን የኤሌክትሪክ ኃይል ቢኖር ግን እህል ለማስፈጨት ብዙ መጓዝ አይጠበቅባቸውም ነበር። 65 ሚሊዮን የሚደርሱ ኢትዮጵያውያን ለኤሌክትሪክ ኃይል ተደራሽ አይደሉም። አብዛኞቹ ኢትዮጵያውያን ደግሞ በአፍሪካ ግዙፍ ለሆነው ህዳሴ ግድብ ግንባታ ቦንድ ገዝተዋል። እንደ አልጀዚራ ዘገባ በዚህች መንደር የሚኖሩ 250 ኢትዮጵያውያን ደግሞ ለግድቡ ግንባታ $500 አዋጥተዋል። የኤሌክትሪክ ኃይል ለማግኘትም በጉጉት እየተጠባበቁ ነው። የታችኞቹ ተፋሰስ ሀገራት ሱዳንና ግብጽም የውሃ መሙላት ሂደቱ ጉዳት ያደርስብናል ብለው ስጋታቸውን ቢያንጸባርቁም ኢትዮጵያ የግድቡን ግንባታ በተፋሰሱ የሚገኙ ሀገራት ላይ ጉዳት ሳታደርስ ለቀጠናው በሚጠቅም መልኩ ግንባታውን እንደምታከናውን አስገንዝባለች። Ethiopia does not intend to arm other countries. ኢትዮጵያ ከሌሎች ሀገራት ጋር ጦርነት መግጠም አትፈልግም። የኛ ፍላጎት ከሀገራቱ ጋር መስራትና ግንኙነታችንን ማሻሻል ነው። $2 million ወጪ የኦክሲጅንና የናይትሮጂን ማምረቻ ፋብሪካን የከፈቱት ከህዳሴ ግድቡ በሚገኝ የኤሌክትሪክ ኃይል ተማምነው መሆኑን የሚገልጹት ደግሞ ባለሀብቱ ሞገስ አለሙ ናቸው። ለመላው የምስራቅ ኢትዮጵያ አካባቢ የሚያቀርቡት የኦክሲጅን ምርትም በየቀኑ በሚፈጠረው የኤሌክትሪክ ኃይል መቆራረጥ ችግር እያጋጠማቸው መሆኑንም ነው የሚገልጹት። ለኢትዮጵያ የሞት ሽረት ጉዳይ ነው። ምክንያቱም ያለበቂ ኤሌክትሪክ ኃይል እድገት ማሳየት አይቻልም። ለዚያ ነው በፍቃዳችን ከኪሳችን አውጥተን ለግድቡ ያዋጣን ያለ ነው። እነዚህ የምስራቅ ኢትዮጵያ ነዋሪዎችም ግድቡ ተጠናቆ ስለሚያበረክትላቸው ጥቅም በመጠባበቅ ላይ ናቸው። ህዳሴን በሚመለከት የኢትዮጵያ ፍላጎት የኢትዮጵያን የመብራት የኢኮኖሚ ጥያቄ የሚመልስ፣ የሱዳንን ስጋት የሚቀንስ፣ የግብጽን ስጋት የሚቀንስ፣ በቀጠናችን ሰላምና ብልጽግናን የሚያመጣ፣ ኢነርጂውን ቢመረጥ በጋራ የምንጠቀምበት፣ ውሃም ችግር ካለ የተወያየ የምንፈታበት ሰላማዊ የልማት ጉዞ እንዲሆን እንፈልጋለን። የኢቲቪ 57 ዜናዎቻችን ቀጥለዋል። የኢትዮጵያ አየር ኃይል አካዳሚ በመሰረታዊ ውትድርና ሲያሰልጥናቸው የቆዩ መልመል የበረራና የቴክኒክ ሰልጣኝ ወታደሮችን አስመረቀ። ሰልጣኝ ወታደሮቹም በቀጣይ በአየር ኃይል አካዳሚ የበረራና ቴክኒክ ሙያ ስልጠና የሚወስዱ ሲሆን ለሚሰጣቸው ግዳጅ ዝግጁ መሆናቸውንም ተናግሯል። ንብረት የተሆነ ዝርዝር አለው። የኢትዮጵያ አየር ኃይል አካዳሚ ለወራት በመሰረታዊ ውትድርና ሲያሰለጥናቸው የነበሩ ሚልምል የበረራና የቴክኒክ ሰልጣኝ ወታደሮችን አስመርቋል። አካዳሚው ያስመረቃቸው ሚልምል የበረራና የቴክኒክ ሰልጣኝ ወታደሮች 248 ሲሆኑ 26ቱ ሴቶች ናቸው ተብሏል። ለወራት የወሰዱትን ወታደራዊ ስልጠና አጠናቀው የበረራና የቴክኒክ ትምህርት ለመጀመር የተዘጋጁ ሰልጣኝ ወታደሮች በሚያገኙት እውቀትና ልምድ ሀገራቸውን ለማገልገል እድል በማግኘታቸው መደሰታቸውን ለኢትዮጵያ ቴሌቪዥን ተናግረዋል። ውትድርና ማለት በራሱ ውድ ነገር ነው። መመረጥን ይጠይቃል። ከምንም በላይ ውድ ህይወትን መስዋዕት አድርገን መገባበት ሙያ ነው እና በጣም ደስ ብሎኛል። በሚቀጥሉት አመታት ደግሞ ትምህርታችንን ጨርሰን የሀገራችንን የአየር ክልል ሉዓላዊነት ሀገራችን ለማስከበር በቁርጠኝነት ተነስተናል። በጣም ደስ ተሰማኝ። ወታደር መሆኔ ደስታ የተሰማኝም ከሱ ምንጭ የተነሳ ነው። ያው ወታደር ተብዬ ተመርቄያለሁ። ቢሆንም ግዳጆችንም የተሰጠኝ ግዳጅ በግዴታ ወጣለሁ ብዬ ተስፋ አደርጋለሁ። በሰማይ በራሪ ነን፣ በምድርም ተሳቢዎች ነን። ከዚህ በኋላ የሚመጣውን ነገር ሁሉ ለኢትዮጵያ እና ከነው ለመታደግ ዝግጁ ነን። እናም የትኛውንም ጠላት ከወዲሁ የማስቀረት አቅም ይኖረናል የሚል ተስፋ አለኝ። ለዚህም ትምህርቱን ለመውሰድ አሁን ዝግጅታችንን ጨርሰናል። ከዚህ በኋላ ስልጠና አጠናቂ ማለት ለሀገር የማገልገል እፈልጋለሁ። ያው መከላከያ ማለት የፍቅር ቤት ነው፣ የመተሳሰብ ቤት ነው እና ብዙ ነገር ተምሬበታለሁ። ለሀገር መሞት ምን ማለት እንደሆነ ተምሬበታለሁ እና ያው ለሀገር የትልቅ ነገር እንደምሰራ ተስፋ አለኝ። በምልምል ወታደሮች ምርቃት ላይ ተገኝተው መልእክት ያስተላለፉት የአየር ኃይል ምክትል አዛዥ ለሰው ሀብት ልማት ብርጋዴር ጀነራል ይታያል ገላው የኢትዮጵያ አየር ኃይል በመሳሪያም በሰው ኃይልም ወቅቱን በሚመጥን መልኩ እየተደራጀ ነው ብለዋል። ወታደራዊ ስልጠናውን አጠናቀው የበረራና የቴክኒክ ስልጠና የሚጀምሩ ተመራቂ ወታደሮችም ለሚጠብቃቸው ግዳጅ ዝግጁ ሊሆኑ እንደሚገባቸው ምክትል አዛዡ መልእክት አስተላልፈዋል። አሁን ካለው ዓለም አቀፋዊና ሀገራዊ ወቅታዊ ሁኔታ አኳያ
ለሚጠብቃችሁ ማንኛውም ግዳጅ እንደ ሰራዊት ከብረት የተጠነከረ ዲሲፕሊን ተላብሳችሁ ተልዕኳችሁን ለመወጣት ከወዲሁ እንድትዘጋጁ አሳስባለሁ። ከዚህ ቀደም ወደ አየር ኃይል አካዳሚ ገቡ የነበሩ ሰልጣኞች መሰረታዊ ውትድርና ስልጠና ያገኙ የነበረው በወታደራዊ ማሰልጠኛ ጣቢያዎች የነበረ ሲሆን ይህ ለመጀመሪያ ጊዜ በአካዳሚው አቅም የተሰጠ ስልጠና ነው ተብሏል። ከሁሉም ቡድኖች የሚሰነዘረውን የሉዓላዊነት ጥሰትና የህልውና አደጋ አጥብቆ እንደሚቃወምና አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆኑን የአማራ ዲሞክራሲ ኃይሎች ንቅናቄ ኢዲሃን ገለጸ። ፓርቲው በወቅታዊ ጉዳይ ላይ መግለጫ ሰጥቷል። የኢዲሃን የምርጫ ዘመቻ አስተባባሪ አቶ ምርጫው ስንሻው የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ጫና፣ የአሸባሪው ተነግ ጠባጫሪ ትንኮሳና ከውስጥም ከውጭም የሚፈጠር ጫና ተገቢነት የለውም ብለዋል። ተነግ በቀሰቀሰው ጦርነትና ያሰራጨ በሚገኘው የሐሰት ፕሮፖጋንዳው ዛሬ የኢትዮጵያ ህዝብ መብት በሆነው በአባይ ወንዝ የመጠቀም መብታችንን ነፍጎ ይልቁንም እንዳይሳካልን ፍላጎት ባላቸው ኃይሎች ጭምር ትብብር ከፍ ያለ በደል በዚች ሀገር ላይ እየፈጸመ ይገኛል። በውስጥ ጉዳዮቻችን አዛዥና ናዛዥ መሆን በሚፈልጉ ምዕራባውያንና ሚዲያዎቻቸው ዘርፈ ብዙ ጫና በሀገራችን ላይ እየፈጠሩ ከመሆኑም በላይ እነሱ በሚፈጥሩት ችግር ምክንያት በፖለቲካም በኢኮኖሚም በጸጥታም ጭምር ከፍ ላለ አደጋ ተጋርጠናል። በመሆኑም መላው የኢትዮጵያ ህዝብ በተለይም ደግሞ የምንወክለው የምንቸገርለት የምንለፋለት የአማራ ህዝብ እንደ ህዝብ ይህንን የተደቀነበትን የህልውና አደጋ እና ስጋት በጥልቀት ተረርቶ መጣኝ የሆነ ፖለቲካ እንዲያካሂድና በማንኛውም ዘርፍ ዝግጁ ሆኖ መብቱን ጥቅሙንና ህልውናውን እንዲያረጋግጥ አጥብቀን ለማሳሰብ እንወዳለን። የአማራ ህዝብም ከመቼውም ጊዜ በላይ አንድነቱን አስጠብቆ በጋራ ሊቆም እንደሚገባ ኢዲሃን በመግለጫው ጠይቋል። የአማራ ህዝብ የፖለቲካ ድርጅቶች ወቅታዊውን የኢትዮጵያ የፖለቲካ አካሄድ ጠንቅቀው ያውቃሉ ያሉት አቶ ምርጫው ንቅናቄው የኢትዮጵያን ሉዓላዊነትና የአማራን ህዝብ ህልውና ለማስጠበቅ ከሚሰሩ የፖለቲካ ኃይሎች ጋር በጋራ ለመስራት መዘጋጀቱን ገልጸዋል። በጸረ አማራና በጸረ ኢትዮጵያ የፖለቲካ መስመራቸውን ያሰመሩ ኃይሎችን ለመታገል ከምናደርገው ጥረት ጋር እስከዛሬ ድረስ በአማራ ህዝብ ታጋዮች በፖለቲካ ድርጅቶች የነበሩ ልዩነቶች እንኳን ቢኖሩ ልዩነቶች በሙሉ ጠበው አንድ ሆነን በመቆም ይህንን ያገኘነውን ድል አስጠብቀን ቀጣዩንም ፈተና አብረን ለመቋቋም እንድንችል ወገናዊ ጥሪያችንን እናቀርባለን። እንደ ሪፖርተራችን ራሄል ፍሬው ዘገባ በውጭ የሚገኙ ኢትዮጵያውያን የኢትዮጵያ ወዳጆችና የኢዲሃን ደጋፊዎች የውጭ ኃይሎች የሚያደርጉትን ያልተገባ ጣልቃ ገብነት አጥብቀው እንደሚቃወሙ በመግለጫው አመላክቷል። በኒውዮርክና በሌሎች የአሜሪካ ግዛቶች የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የተባበሩት መንግስታት የጸጥታው ምክር ቤት የህዳሴው ግድብ ጉዳዩን ለመመልከት ስብሰባ መጥራቱን ተከትሎ በኒውዮርክ ህዝባዊ ትዕይንት በማካሄድ ላይ ናቸው። ህዝባዊ ትዕይንቱን ያስተባበሩት ተስፋ ለኢትዮጵያ የተሰኘ የሲቪክ ማህበር አባላት ለኢቲቪ በስልክ እንደገለጹት የጸጥታው ምክር ቤት የሱዳንና የግብፅን ጥያቄ ተቀብሎ የህዳሴ ግድቡን ጉዳይ ለመመልከት የደረሰበት ውሳኔ አግባብ አለመሆኑን ለማመልከት ነው ብለዋል። ኢቲቪ በስልክ ያናገራቸው የሰልፉ አስተባባሪ አቶ ሳህሉ መርኔና ፕሮፌሰር ቢንያም አዋሽ እንደገለጹት በርካታ ኢትዮጵያውያን ድምጻቸውን ለማሰማት በኒውዮርክ የተባበሩት መንግስታት ጽህፈት ቤት ፊት ለፊት ይገኛሉ ብለዋል። የዛሬው ትዕይንተ ህዝብ የጸጥታው ምክር ቤት እንደሚታወቀው ግብጽ ያቀረበችውን ሀሳብ በመቀበል የታላቁን የህዳሴ ግንብ ሙሊትና የውሃ አጠቃቀም ከአፍሪካ ህብረት አውጥቶ በዩኤን በኩል ለመዳኘት በዛሬው ዕለት በኒውዮርክ ሰዓት ከቀኑ 2 PM ወይም 8 ሰዓት ከቀኑ ማለት አካባቢ ነው ስብሰባ ይደረጋል። ጉዳዩ እጅግ አሳሳቢና ወሳኝ በመሆኑ ማንኛውም ኢትዮጵያዊና የኢትዮጵያ ወዳጅ የሆነ ሁሉ በስፍራው በመገኘት ድምጹን እንዲያሰማ ለመጠየቅ ነው። በማንም እርዳታ ሳይሆን በኢትዮጵያ ህዝብ አንጡራ ሀብት የተገነባውን ይህ የወደፊት የሀገራችን እድገትና ተስፋ መሰረት የሆኑ ግድባችንን እና አንጡራ ሀብታችን መብታችንን ለማስከበር በአንድ ድምጽ
ሰላማዊ በሆነ የሆነ ተቃውሞችን ለማሰማት በምንም አይነት የፖለቲካ ልዩነት ሳንከፋፈል ምንም አይነት ልዩነት ቢኖርን ከጎን ለጎን ቆመን ባንድነት ተሰብስበን ድምጻችንንና ቁጣችንን ለመግለጽ በድርጅቱ በዩናይትድ ኔሽን በተባበሩት መንግስታት ጽህፈት ቤት ፊት ለፊት እንገኛለን። ግብጽ የህዳሴ ግድብ በአስቸኳይ በሴኩሪቲ ካውንስል እንዲታይ ሁለተኛው ሙሌት እንዲቆም እና ውሳኔ እንዲሰጥበት ላቀረበችው ጥሪ መልስ ለመስጠት የተቀናጀ ነው። መልሳችን ከኢትዮጵያ መንግስት ጋር በመናበብ የኢትዮጵያን አቋም የያዘ ነው። መልሳችን ባጭሩ 3 ናቸው። አንደኛ፣ የህዳሴ ግድብ ሁለተኛው ሙሌት ተጀምሯል፣ ያልቃል፣ የኢትዮጵያም መብት ነው፣ ህገወጥ አይደለም። ሁለተኛ መልእክታችን የህዳሴ ግድብ ጉዳይ በሴኩሪቲ ካውንስል ሳይሆን በአፍሪካ ህብረት መሪነት የተጀመረው ድርድር ውስጥ ነው እና በዛ እንዲቀጥል። ሶስተኛ የውጭ በተለይ ምዕራባውያን ጣልቃ ገብነት አንቀበልም። የአፍሪካ ችግር በአፍሪካኖች በአፍሪካ ድርጅቶች የሚፈታ ነው። ሰልፉን በማስተባበር ላይ የሚገኙት የተስፋ ኢትዮጵያ የሲቪክ ማህበር አባላት እንደገለጹት በመላው ዓለም የሚገኙ ኢትዮጵያውያን አንድነታቸውን በማጠናከር ለሀገራቸው ድምጻቸውን ማሰማት አለባቸው ብለዋል። ፐብሊክ ዲፕሎማሲ በኩል የኢትዮጵያን አቋም የኢትዮጵያን ልዑልና የሚያስጠብቅ አቋም ለተለያዩ አካላቶች ለምሳሌ በሰሜን አሜሪካ የሚኖሩት ኢትዮጵያኖች ለወኪሎቻቸው የመንግስት ወኪሎቻቸው ለሰነት ለመንግስት አካላት ጫና በመፍጠር የኢትዮጵያን አቋም ለማስጠበቅ ፐብሊክ ዲፕሎማሲ ብዙ ሚና ሊጫወት ይችላል። እኛ በውጭ ሀገር የምንኖር ኢትዮጵያውያንና ትውልደ ኢትዮጵያውያን በተቻለም አቅም በገንዘብ በእውቀት በጊዜና በማናቸው አስፈላጊ ነገር ሁሉ መስዋዕትነት ለመክፈል የተዘጋጀን መሆናችንና የኢትዮጵያ ህዝብ ወገናችን እንዲያውቁልና በጽናት ከጎኑ የቆመን መሆናችን እንዲገነዘብልን ለማሳሰብ ወዳለሁ። የ2014 የፌደራል መንግስት በጀት ኢኮኖሚውን ለማነቃቃት አስተዋጽኦ እንደሚኖረው ከፍተኛ የመንግስት ኃላፊዎች ተናገሩ። የኢትዮጵያን ኢኮኖሚ ለማሳደግ በተለያዩ የልማት ዘርፎች መንግስት ከፍተኛ ትኩረት ሰጥቶ እየሰራ ይገኛልም ብለዋል። አባዲ ወይናይ ዝርዝራለሁ። ኢትዮጵያ ኢኮኖሚዋን ዘላቂነት ባለው መልኩ ለማሳደግ ሀገር በቀል የኢኮኖሚ ማሻሻያ ተግባራዊ እያደረገች ትገኛለች። ይህን ማሻሻያ ተግባራዊ ማድረጓን ተከትሎም በርካታ ለውጦች እየታዩ መሆናቸውን የሚገለጸው በኢኮኖሚ ዙሪያ እየተከናወኑ ያሉ ስራዎችና በህዝብ ተወካዮች ምክር ቤት የጸደቀው የ2014 በጀት ዙሪያ ከፍተኛ የመንግስት ኃላፊዎች ከኢቲቪ ወቅታዊ ጋር ውይይት አድርገዋል። የጠቅላይ ሚኒስትሩ የፖሊሲ አማካሪ የሆኑት አቶ ማሙ ምህረቱ የሀገሪቱ ኢኮኖሚ አሁን ላይ በጥሩ ሁኔታ ላይ እንደሚገኝ ተናገሩት። ኢንቨስትመንት በ20% አድጓል። ኤክስፖርትን ብንመለከት በዘንድሮ ዓመት ኤክስፖርት 18% ነው ያደገው። ሬሚተንስ ከውጭ ሀገር የሚላከው ገንዘብ ዘንድሮ በ27% አድጓል። ይሄ እንግዲህ የውጭ ምንዛሬ ግኝታችን ከኤክስፖርት ከምናገኘው በተጨማሪ ከውጭ ከሚላክ ገንዘብ የምናገኘው ገቢ እየጨመረ እንደሄደ የሚያሳይ ነው። የባንኮች ቁጠባ በ30% ነው ያደገው። እንዲሁም ባንኮች የግል ዘርፉ የሚሰጡት ብድር ከአመት አመት እየጨመረ ነው የመጣው። የዘንድሮን ብቻ ብንመለከት ባንኮች የሰጡት አዲስ ብድር በ20% አድጓል። ይሄ የሚያሳየው ኢኮኖሚው በዘንድሮ አመት ጤናማ በሆነ መልኩ እየሄደ እንደሆነ የሚያሳይ ነው። 561.7 ቢሊዮን ብር የሆነው የ2014 በጀት የተለያዩ ዘርፎችን ለማሳደግ ትኩረት ማድረጉን ነው የገንዘብ ሚኒስትር ዴታው ዶክተር ኢዮብ ተካልኝ የተናገሩት። ዘርፈ ብዙ እና ጠንካራ ኢኮኖሚ እንገነባለን ብለን ስላልን እነዛን ዘርፈ ብዙ ብለን የለየናቸውን ዘርፎች አንድ በአንድ አይቶ ከአጭር ጊዜ አንጻር ለአመት ምን ይሰራ የሚለውን ያስባል። ግን የረጅም ጊዜ እይታም ያለው አለ። ለምሳሌ ስለ ማዕድን ዘርፍ ስናነሳ ጥሩ ፐርፎርማንስ ነበረው ባለፈው አመት። በ10 አመት እይታ ደግሞ ትልቅ ነገር እንጠብቃለን። ይሄን ለማድረግ አነስተኛ የመስኖ አምራቾችን በአንድ አመት መድረስ ብቻ ሳይሆን ዘርፉን ትራንስፎርም ለማድረግ የሚያስፈልጉ የአቅም ግንባታ ስራዎች በደንብ የታዩበት በአጠቃላይ የፍኖተ ብልጽግናውን ስራ የሚያስጀምር ትልቅ ነው። በጀቱ በነገራችን ላይ ትልቅ በጀት ነው። የመንግስትን አጠቃላይ የልማት አቅጣጫ ያሳየ በጀት ነው ማለት ይቻላል። በ2014 በጀት ዓመት የኢትዮጵያ ኢኮኖሚ በ8.7% ያድጋል ተብሎ ትንበያ ተቀምጧል።
ይህን ለማሳካትም አስቻይ ሁኔታዎች መኖራቸውን ነው የፕላንና ልማት ኮሚሽነሯ ዶክተር ፍጹም አሰፋ የገለጹት። ትልልቅ ፕሮጀክቶች ጨርሰን ማስመረቃችን በኢነርጂ አሁን እንግዲህ ሁለተኛው ሙሌት የተሞላ ነው ያለው የግድባችን። እንግዲህ የህዳሴው ግድብ ተሞልቶ የመጀመሪያውን ማምረት የኢነርጂ ማምረት ሲጀምር ትልቁ ማነቆ እንግዲህ ከምን እኩል ከውጭ ምንዛሪ እኩል ትልቁ ማነቆ ብሎ የሚያነሱት በተለይ የአምራች ዘርፉ አንዱ እሱ በመሆኑ የኤነርጂ ችግር እየተፈታ ሲሄድ ይህ 8.7% የሚለው እድገት በቀላሉ ሊደረስበት የሚችል መሆኑን ይሄን ሁሉ ታሳቢ አድርጎ የተያዘ ነው እና ስለዚህ በጀቱም በዛው መጠን ለዛ እድገት እንዲሆን ታሳቢ ተደርጎ የተበጀተ መሆኑን ሌሎችም አስቻይ መደላደል ስራዎች ኦሬዲ ባለፉት 2 አመታትም ሲሰሩ በፖሊሲ ጀምሮ እስከ 10 ድረስ ሲሰሩ የነበሩ ስራዎች ይሄንን የሚያስችሉ ናቸው። የዋጋ ንረትን ለማረጋጋት መንግስት በትኩረት እየሰራ መሆኑንም አቶ ማመመረቱ ተናግረዋል። በአንኛነት ግን ከዚህ ከባቅርቦት ረገድ ከምንሰራው ስራ በተጨማሪ የሳፕላይ ቼን በማስተካከል ረገድ ለምሳሌ የገበያ ስርዓታችን በማስተካከል ረገድ ከፍተኛ ስራ እየሰራ ነው ማለት ነው። እነዚህና በገንዘብ ፖሊሲ የምንወስደው እርምጃዎች ሲደመሩ በጊዜ ሂደት የዋጋ ንረትና የኑሮ ውድነትን እያሻሻልን እያስተካከልን እየሄድን ነው ማለት ነው። ስለዚህ ስራ እየሰራን ነው፣ ግን የሰራነው ስራ አጥጋቢ ውጤት አላገኘም። ስለዚህ የምንሰራውን ስራ አጠንክረን እየሰራን እንሄዳለን። በሂደት የዋጋ ንረትና የኑሮ ውድነትን እያስተካከልን እንደምንሄድ እርግጠኞች ነን። ኢትዮጵያ በ2013 በጀት ዓመት በርካታ ችግሮችን በማለፍ አመርቂ የሚባል የኢኮኖሚ እድገት ማስመዝገቧን ተገልጿል። ተመልካቾቻችን፣ ቀደም ሲል የተመለከታችሁት በ2014 የፌዴራል የመንግስት በጀት ላይ የተደረገ የመንግስት የከፍተኛ ኃላፊዎች ውይይት ዛሬ ምሽት ከሶስት ሰዓት ጀምሮ ወደ እናንተ ይቀርባል። ከወዲሁ እንድትከታተሉት በአክብሮት እንጋብዛለን። ወደ ቀጣዩ ዜና አልፋለሁ። የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል በአራዳ ክፍለ ከተማ የክረምት በጎ ፈቃድ አስጀመሩ። ሚኒስትሩ በአራዳ ክፍለ ከተማ የተጀመረው የበጎ ፈቃድ አገልግሎት ቀጣይነት እንደሚኖረውም ተናግሯል። ሰናይት ንጉሴ ዝርዝር አላት። ሁለት አይነት መልክ ባላት አዲስ አበባ ወይዘሮ አማረችና ወይዘሮ ጠጅነሽ በሰራተኛ ስፍራ አካባቢ ለዘመናት በጉርብትና ኖረዋል። ኗሪዎቹ ከሰፈሩ ቀደምትነት የተነሳ እድሳት ሳይደረግላቸው የኖሩት አሮጌ መኖሪያ ቤቶች ኑሯቸውን በፈተና የታጠረ እንዲሆን አድርገውባቸዋል። በጣም ሽታ አለ። በዚህ ምክንያትም የጤና መታወክ ይደርስብናል። ግድግዳውም የበሰበሰን ሊንክ ያደርጋል። በማንኛውም እርጥበት ሊንክ ስለሚያደርግ በጣም ሽታ አለው። ሁሉም ሽግር አለበት። ቤቱ ሁሉም የፈረሰ ነው እና 100 በላይ የኖረ ቤት ነው። በጣም የፈራረሰ ቤት ነው። ሁሉም ሽግር ያለበት ነው በቤቱ ማለት ነው። በየቤቱ እና ቤት የለም፣ በቃ ዝም ብሎ ነው። የዘንድሮ የክረምት በጎ ፈቃድ መርሃ ግብር ግን ለወይዘሮ ጠጅነሽና ለጎረቤታቸው እንዲሁም ለ20 የአካባቢው ነዋሪዎች አዲስ ነገር ይዞ መጥቷል። የንግድና ኢንዱስትሪ ሚኒስቴር በጥቂት ወራት ውስጥ ቤቶቹን በአዲስ መልኩ ገንብቶ ለነዋሪዎቹ ለማስረከብ ስራ ጀምሯል። የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል ቤቶቹን ለመገንባት ከተለያዩ አካላት ጋር በትብብር መስራታቸውን ገልጸው ግንባታቸው ሲጠናቀቅ ለነዋሪዎቹ የስራ እድል የሚፈጠርበት ሁኔታም ይመቻቻል ብለዋል። ነዋሪዎቹ የተሻለ ህይወት እንዲኖሩ ለማድረግ የሚያስችል የገቢ ማስገኛ ፕሮጀክቶችም አብረው ተጠንተዋል። እዚህ ውስጥ የልብስ ማጠቢያ ማሽኖች ሊሆኑ ይችላሉ፣ የእንጀራ መጋገሪያ ማሽኖች ሊሆኑ ይችላሉ። ስለዚህ ህይወታቸውንም በዘላቂነት ለመምራት የሚያስችሉትንም ታሳቢ ባደረገ መንገድ ነው ወደዚህ እየገባን ያለ ነው። የክረምት በጎ ፈቃድ አገልግሎት የመደጋገፍ ባህልን የሚያዳብር በመሆኑ በየአካባቢው የሚገኙ አቅመ ደካሞችን ኑሮ ለማሻሻል እያንዳንዱ ሰው የሚችለውን ማድረግ አለበትም ብለዋል አቶ መላኩ። ይሄኛውን ግራውንድ ፕላስ ዋን አድርገን ላይኛውን መኖሪያ ታችኛውን የስራ አድርገን ገቢያቸውን ህይወታቸውን የሚመሩበትን መንገድ ለማመቻቸት ነው። ነገር ግን ቆርቆራቸውን በመቀየር የሚኖሩበትን አንዳንድ መጸዳጃ ቤት የመሳሰሉትን በማሻሻልም ህይወታቸውን መቀየር የሚቻልበት ድል ስላለ የግድ ትልቅ ነገር ካላደረግን ተብሎ መጠበቅ የለበትም። የአራዳ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር ሀናይሽ ንጉስ ሌሎች በጎ አድራጊዎች በአካባቢው ያለውን ችግር ተመልክተው በክረምት በጎ ፈቃድ አገልግሎት በአካባቢው እንዲሳተፉ ጥሪ አቅርበዋል። በኑሯቸው ዝቅተኝነት የተነሳ ማደስ የማይችሉ ነዋሪዎች ስለሚገኙ እነዚህም ቤቶች ተመልክተው በዚህ የክረምት በጎ ፈቃደኝነት መርሃ ግብር ላይ እንዲሳተፉ አደራ እያልኩኝ
ይሄ ፕሮግራም እንዲመቻች ያሉትን አጋዦቹን በጣም አመሰግናለሁ። በክረምት በጎ ፈቃድ አገልግሎት የቤታቸውን መገንባት የሚጠባበቁት የሰራተኛ ስፍር ነዋሪዎች የወገናቸው በጎነት ተስፋ እንዲሰንቁ እንዳደረጋቸው ገልጸው ለተደረገላቸውም አመስግነዋል። አሁን ዲዛይን ራሱ ሳይ በጣም ደስ አለኝና ለሌሎችም እንደዛ ቢሆን ነው ያልኩት። እንደራሴ እንደሆነ አስብኩት። ፈጣሪን አመስግኜ ሌሎችንም እንደዚህ ቢደርሳቸው ነው ያልኩት። እንደ ሰራተኛ ስፍር ነዋሪዎች ሁሉ በዘንድሮ የበጎ ፈቃድ አገልግሎት የበርካታ አቅመ ደካሞችን ቤት ለማደስ እቅድ ተይዟል። ከተማ አርሶ አደሩን የሚገፋ ሳይሆን አርሶ አደሩ ለከተማ ህዝብ ትርፍ ምርት የሚያቀርብ፣ ከተማው ደግሞ አገልግሎትና መሰረተ ልማት ለአርሶ አደሩ የሚያቀርብ መሆን ይኖርበታል ሲሉ በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ዣን ጥራር አባይ ተናገሩ። አቶ ዣን ጥራር በለሚኩራ ክፍለ ከተማ ተገኝተው የአካባቢው አርሶ አደሮች የ2013ና 14 የምህር እርሻን መጀመር የሚያስችላቸውን የማዳበሪያና የምርጥ ዘር ድጋፍ አድርገዋል። ትዕግስት ሻነው ዝርዝር አላት። በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ዣን ጥራር አባይ በለሚኩራ ክፍለ ከተማ ተገኝተው ለአካባቢው አርሶ አደሮች የ2013ና 14 የምህር እርሻን መጀመር እንዲያስችላቸው የምርጥ ዘርና የማዳበሪያ ድጋፍ ከከተማው ግብርና ኮሚሽን ኮሚሽነር አቶ መኮንን ሌንጂሶ ጋር በጋራ እገዛ አድርገዋል። በድጋፉ ፕሮግራሙ ላይ አቶ ዣን ጥራር አባይ እንደተናገሩት የተቀናጀ ልማት እንቅስቃሴ ካደረግን ዘላቂና አካታች ልማትን ለማረጋገጥ ያስችላልን ብለዋል። ከተማ አርሶ አደሩን የሚገፋ ሳይሆን አርሶ አደሩ ለከተማው ህዝብ ትርፍ ምርት የሚያቀርብ፣ ከተማው ደግሞ አገልግሎትና መሰረተ ልማትን ለአርሶ አደሩ የሚያቀርብ የተቀናጀ የልማት እንቅስቃሴ ካደረግን ዘላቂ ልማትን ማረጋገጥ ይቻላል። የአዲስ አበባ ከተማ ግብርና ኮሚሽን ኮሚሽነር አቶ መኮንን ሌንጂሶ ባለፉት 3 አመታት ለአርሶ አደሩ የማዳበሪያ ምርጥ ዘርና የትራክተር ድጋፍ መደረጉን ገልጸዋል። እንደ ክፍለ ከተማ ወደ ኤንፒኤስም ዩሪያም አንድ ላይ ጀምሮ ወደ 16500 የሚሆኑ ኩንታል ተገዝቶ ተሰጥቷቸዋል። ምርጥ ዘርም እንደዛው እንደ አርሶ አደር ብዛት እንደ መሬት ስፋት ተገዝቶ ቀርቦላቸዋል። በክፍለ ከተማ የሚገኙ አርሶ አደሮችም መንግስት ባለፉት 3 አመታት የግብርና ግብዓቶች ድጋፍ እንዳደረገላቸው ተናግረዋል። ከ3 አመት ወዲህ በከተማ ግብርና ታቅፈን ተደግፈን ብዙ ለውጦች አርሰንም ለመብላት ልጆቻችንም ለማስተዳደር ባለንበት ቦታ ለመኖር በክተናል። ጤፍ፣ መዳበራ፣ ሁሉም ነገር ይኸው ልማት እየደገፈ ነው። ያው ነው በድጋፉ መርሃ ግብር ማጠቃለያ አርሶ አደሮቹና የከተማው ከፍተኛ አመራሮች የችግኝ ተከላ አድርገዋል። ዘገባው የአዲስ አበባ ኮሙኒኬሽን ጽፈት ቤት ነው። በሐሰተኛ ምስክር በከባድ የግድያ ወንጀል 20 ዓመት ተፈርዶባቸው የነበሩ ሴት ሞተች የተባለችው ሴት በመከሰቷ በስህተት ከታሰሩበት ማረሚያ ቤት መለቀቃቸው ተገለጸ። ጥላውን ካሳ ዝርዝር አለው። በሐሰተኛ ምስክር በከባድ የግድያ ወንጀል 20 ዓመት ተፈርዶባቸው ሞተች የተባለችው ሴት በመከሰቷ በስህተት ከታሰሩበት ማረሚያ ተለቀው ቤታቸው ስለገቡት እናት የሚያትተው ዜና የተሰማው ከሰሜን ሸዋ ዞን ነው። ድርጊቱ የተፈጸመው ደግሞ በአማራ ክልል ሰሜን ሸዋ ዞን ሞጃና ወደራ ወረዳ ነው። ባለታሪኳ ወይዘሮ አዛለች ቤተ የእንጀራ ልጃቸው ውዴ ተክልወልድ የተባለችውን ታዳጊ በቡና መውቀጫ ዘነዘና ማጅራቷን መጥተው ገደሏት በሚል ወንጀል ነው አቃቢ ሕግ ጥር 2006 ዓ.ም የወንጀል ሕጉን 539(1)(1) በመጥቀስ በከባድ ወንጀል የከሰሳቸው። በወቅቱ የወረዳው አቃቢ ሕግ ከፖሊስ የቀረበለትን የምርመራ መዝገብ አጣቅሶ ላቀረበው ክስ የ7 ዓመቱ ሕፃን የነበረው የወይዘሮ አዛለች ክርስትና ልጅ ግድያው ሲፈጸም ተመልክቻለሁ ሲል፣ የአካባቢ ሰዎች ደግሞ ጉድጓድ ውስጥ ሞተች የተባለችው ሕፃን ታዳጊ የምትማርበት ትምህርት ቤት ዩኒፎርም እና ጸጉር አይተናል በማለት የምስክርነት ቃላቸውን ይሰጣሉ። ምንም አይነት አስክሬን ከጉድጓድ ውስጥ ተገኘ ብለው የምስክርነት ቃላቸውን ባይሰጡም እንደ ሰሜን ሸዋ ዞን የከፍተኛ ፍርድ ቤት የወንጀል ዳኝነት አሰጣጥ ዋና የስራ ሂደት አስተባባሪ ዳኛ እንዳደለው አይተንፍሱ ገለጻ፣ በወቅቱ ፍርድ ቤቱ ወይዘሮዋ እንዲከላከሉ ይበይናል። ምንም እንኳ ወይዘሮ አዛለች ወንጀሉን አልፈጸምኩም ጥፋተኛም አይደለሁም እከላከላለሁ በማለት መከላከያ ምስክሮቹን ቢቆጥሩም የአቃቢ ሕግን ክስ አላስተባበሉም ተብለው በተመሰረተባቸው የከባድ ግድያ ወንጀል በ20 ዓመት ጽኑ እስራት ተቀጥተው ማረሚያ ይወርዳሉ። በ2009 ዓ.ም በተላለፈ ውሳኔ
የቅጣት ውሳኔ ከተላለፈባቸው 2009 ዓ.ም ተመረተ ጀምሮ ለአራት ዓመታት ያህል የስር ጊዜያቸውን አንድ ሁለት ብለው በመቁጠር ኑሯቸውን በወይን ያደረጉት ወይዘሮ አዛለች ገደሏት የተባለች በወቅቱ ታዳጊ ጻን የነበረችው ውዴ ተክለወልድ ከሄደችበት አካባቢ አግብታ ወልዳ በትውልድ መንደሯ ስለመምጣቷ ይነገራል ነው የሚለው ከዞኑ የደረሰ መረጃ። ይህንን የሰሙት ወይዘሮ አዛለችም ባልፈጸምኩት ወንጀል ለተፈረደብኝ ለኔ ፍትህ በማለት ለሚመለከተው አካል አመለክታሉ። ፖሊስ ሞተሽ ተብላ ከአመታት በኋላ በአካባቢው መጣች የተባለችው ውዴ ተክለወልድን ማንነት በተገቢው መንገድ አረጋገጠ ነው የሚለው መረጃው። ይሁን እንጂ በወንጀል ህጉ በእንዲህ አይነት ስህተት የቅጣት ውሳኔ የተላለፈበት ሰው የሚለቀቅበት አንቀጽ ባለመኖሩ የወይዘሮ አዛለች ጉዳይ ለአማራ ክልል ይቅርታ ቦርድ ቀርቦ ከእስር ተለቀው ወደ ቤታቸው እንዲመለሱ ተደርጓል። ለኢዚያ በመኖሪያ ቤታቸው አስተያየታቸውን የሰጡ ወይዘሮ አዛለች በሐሰት ምስክር ንጹሐን ባልሰሩት ወንጀል በእስር እየማቀቁ ስለመሆኑ እኔ ማሳያ ነኝ ብለዋል። የኢቲቪ 57 ዜናዎቻችን አሁንም ቀጥለዋል። ተመልካቾቻችን የስፖርት ሰዓት ላይ ደርሰናል። የስፖርት መረጃዎቹን ልታደርሰን ባልደረባችን ማዋይ